ልጆቻችሁ መልካም እንደሆኑላችሁ ከመመኘታችሁ በፊት እናንተ መልካም መሆናችሁ ማረጋገጥ አለባችሁ። ምክንያቱም ሰናይ እጽ አይደለም ነው በጎ ዛፍ መንፈር ያፈራል። በጎ ፍሬ ስለ መልካም ዛፍ ነው መልካም ፍሬ ማፍራት የሚችለው። እንኮይ እንኮይ ያፈራል፣ ሎሚም ሎሚ ያፈራል። ሎሚ ይመጀመሪያው ልጆቻችሁን መንከር በጣም አስፈላጊ ነገር ነው። ይሄም ከዳዊት እንማራለን። በመጽሐፈ ነገስት ላይ እንደምንመለከተው ምዕራፍ 3 ላይ ነብዩ ዳዊት ምና ልጅ ሆይ ብሎ ሰለሞንን መከረው። ሰለሞንን ሲመክረው ልጅ ሆይ ምን በልና ያለው ሰው ሁን ብሎ መክሮታል። ምጮቹ እንኳን የምትገዙላቸው እኮ መንፈሳዊነት የጎደላቸው ነገሮች አሻንጉሊት ታቅፎ ያድጋል። በኋላ እንዴት ብሎ ሚስት አግብቶ ነው ህይወት ያላትን ሴት አቅፎ መኖር የሚለምደው? ነፍስ ይልላ ታሻንጉሊት አቅፎ እኮ ነው የሚያድገው። እንደዚህ ዘመን ህፃናት ሆነት የሚያሳዝናል። ደግሞ የልብ ልብ የሌለው አድርጋችሁ እያሳድጋችሁ ልብ ቅርጽ ካገዝታችሁ ትሰጥታላችሁ። ምን ታደርጉታላችሁ? ስለዚህ እቃ ነው የሚወደው። እንመክራለን፣ እንገስጻለን፣ ተቆጡ ተብለናልና ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ላይ ህጽኑ ወገስጹ ነው የሚለው። ተቆጡ አሳድጉ ተብሎ ነው የተጻፈው። ውሸት እኮ ነው ይሄ መብት የሚባለው ምናምን የሚባለው ዝም ብሎ ተረክ እኮ ነው። እኛ ሀገር ደግሞ ስትመለከቱ ሽማግሌም በሽመቱ ይቆነጠጣል። በመንግስት ደረጃ ካየ ነው በሽ ከነ ሽመቱ ይገረፋል። በህፃንነቱ ያልገረፍ ነው ሲያድግ ይገረፋል። ለዚህ እንደው መግረፋችን በልጅነቱ በህፃንነቱ በትልቅነቱ እንዳይገረፍ ያደርገዋል እንጂ ምንም አይጎዳው ምንም አይጎዳውና ሌላኛው ሶስተኛ ጥያቄ ስለ ልጆች አስተዳደግ የተመለከተ ነው። ልጆቻችን ኦርቶዶክሳዊ በሆነ መንገድ ቀርጾ ለማሳደግ እየተቸገርን ነው። ከቴክኖሎጂ አጠቃቀምና ከሌሎችም ውስብስብ ሁኔታዎች አንፃር ነገሮች እያስቸገሩ ነውና ምን እናድርግ? ኦርቶዶክሳዊ የልጆች አስተዳደግ በምን መንገድ ተግባራዊ ማድረግ ይቻላል የሚል ጥያቄ ነው። ለየኔታ ሊቀ ሊቃውንት ስማኮነ መልአክ የመጀመሪያ ሐሳብ ያቀርቡልን። እሺ፣ እግዚአብሔር ሰውን በመልኩና በምሳሌው ከፈጠረ በኋላ የባህሪው መገለጫ የሚሆን ዘንድ እንደሌሎቹ እንስሳት ብዙ አድርጎ አይደለም የፈጠረው፣ ከአንድ ሰው ነው ሁላችንም እንድንገኝ ያደረገ። ይህም አንድ እግዚአብሔር የሁላችንን መገኛ መሆኑን ማስረጃ ነው። አንድ አዳምን ፈጥሮ ምድርን ሞላት። አንድ እግዚአብሔር ከገዛ ቃሉ ከገዛ ባህሪው ሁሉን መስጠት ሁሉን ማስገኘት እንደሚችል ማሳያ ሆኖናል ማለት ነው። መላእክትን ስፍር ቁጥር የሌላቸው አድርጎ ብዙ መላእክትን በአንድ ጊዜ ፈጠረ። አንዱ መልአክ ከአንዱ መልአክ የተገኘም አይደለም። ሰውን ግን እንደዚያ ሳያደርግ ነው እግዚአብሔር ከአንድ ሰው ሔዋንን ከሔዋን ደግሞ ሁሉን ፍጥረት እንዲገኝ በእንደዚህ አይነት ሂደት እንድንመጣ አድርጎናል እና የባህሪው መገለጫ ስላደረገን እግዚአብሔር የተመሰገነ ይሁን። ይሄ በጎ ነገር ነው ለማለት ነው። አንድ ሆነን ተፈጥረንም ብዙ ያደረገን እግዚአብሔር ነው። ከአንድ ሰው ተፈጥረን አንድ ሰው ፈጥሮ እግዚአብሔር ምድር እስክትጠብ ድረስ እንዲህ በልዩ ልዩ ነገድ በልዩ ልዩ ቋንቋ የምንናገር አድርጎ መፍጠሩ ማብዛቱ ካህሊነቱን ማሳያ ስለሆነ ነው። ይህንን ካልኩ እግዚአብሔር በእንደዚህ አይነት የባህሪው መገለጫ አድርጎ ሲፈጥረን ከሰጠን ጸጋ አንዱ መውለድ መጓለድ ስለሆነ የምትወልዱ ሰዎች እግዚአብሔር በመጀመሪያ ብዙ ተባዙ ያለውን ቃል ስለፈጸማችሁ ደስ ሊላችሁ ይገባል። ትእዛዝ ነው። ቅድም መምህራችን ታዘዙ ሲሉን ነበር አይደለም? በእርግጥም እግዚአብሔርን ለመታዘዝ አንዱ ምልክት ይሄ ነው። ብዙ ተባዙ ምድርን ሙሏት የሚለውን ነገር ለመፈጸም ነው። እኔ አንድ ነኝ አንድ ልጅ ከወለድኩ ይበቃል አትሉም አይደለም? ምክንያቱም እግዚአብሔር ምድርን ምን በላት ብሏል? ሙሏት ነው ያለው። እና ለእግዚአብሔር ሰው መጨመር ወይም ደግሞ እግዚአብሔርን የሚመስሉ ፍጥረታትን ሁሉ በምድር ላይ እያበዙ መሄድ ስለሚገባ በየጊዜው ልጆችን እንወልዳለን ማለት ነው። ይሄ በእግዚአብሔር ትእዛዝ ውስጥ እንዲሁም ባረካቸው ነው የሚለው ቅዱስ መጽሐፍ። እና ለመባረክ ምልክቱ ይሄ ነው። እግዚአብሔር የባረከን መሆኑን የምናረጋግጥበትም አንድ መንገድ ነው ማለት ነው። በመጀመሪያም
እንግዲህ መውለድ ብቻ አይደለም መባረክና መጋባትም በራሱ ጋብቻ ነው ወንድና ሴት አደረጋቸው ባረካቸውም ነው የሚለው ወንድና ሴት ሆኖ መገኘትም አንዱ በረከት ነውና የተጋቡም ሰዎች ባይወልዱም እንኳን ሩካን ናቸው የወለዱት ደግሞ እንደዛው እግዚአብሔርን የሚመስሉ ሌሎች እነሱን ከነሱ በመገኘታቸው በዚህ ደስተኞች ሆነው ይከተላሉ ማለት ነው። ይሄንን ካልኩ እንዴት ነው መናሳደጋቸው የሚለው ነገር አሳሳቢ ጉዳይ ነው። መቼም ስላበላ ነው ስላጠጣ ነው ሊያድግልን አይችልም። ባበላ ነው ባጠጣ ነው ልክ ሰውነቱ የሚፈልገውን ያክል ጤናማ ሆኖ ግዙፍ ሆኖ ጉልበታም ሆኖ ኃይል አግኝቶ እንዲቀጥል እናደርገው እንችላለን። በተለያዩ ስጋዊ ትምህርቶች ተመርተን ኃይል የሚያገኝበትን ዕውቀት የሚያገኝበትን ሌሎችም ነገሮች የሚያገኝበትን ምግብ ስለመገብ ነው። በእንደዚህ አይነት ሁኔታ ሊያድግልን ሊገሰግስልን ይችላል። ግን ደግሞ ማደግ በዕውቀትም በጥበብም ነውና በዚህ በሉቃስ ወንጌል ምዕራፍ 4 ላይ ሕፃኑ ኢየሱስ በመንፈስ አደገ ጠነከረ ይላል። በምን አደገ? በመንፈስ አደገ ጠነከረ ምትሏን ቃል መያዝ አለባት። ሰው ስጋውን በምግብ ያሳድጋል ያገዝፋል። ውስጣዊውን ደግሞ ወይም ደግሞ አይምሮውን ደግሞ ኃይል አላቂ ተኩል ምትባላለች። በርግጥ እሱ በስጋም ሊሆን ይችላል። እግዚአብሔር ዘንድ ምትሰጠን ሕፃናትን ምታልቃቸው ምታሳድጋቸው ጥበብናትና እሷን ደግሞ እንዲሁ ማግኘት መቻል አለባቸው ማለት ነው። እሷን ደግሞ እንዲሁ ማግኘት አለባቸው። ያ ማለት ምንድን ነው? ሕፃናትን እኛ ልናደርግላቸው የሚገባ ነገር እንዳለ ያሳያል። የሚበሉትን የሚጠጡትን ማምጣት ከኛ እንደሚጠበቅ ሁሉ የኛ ግዴታ እንደሆነ ሁሉ ለመንፈሳቸውም የሚመገቡትንና በመንፈስ የሚጠነክሩበትን የሚያድጉበትን ነገር ማምጣት እንዲሁ ከኛ የሚጠበቅ ተግባር ነው ማለት ነው። ለምሳሌ አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ልደቱ የሚለብሰው ልብስ አመጡለት አይደል? ሰዎቹ ምን አመጡለት? የሚለብሰው ልብስ አመጡለታል። ሌላም ግብር ገብረውለታል። ወርቁን ጣኑን ከርቤውን ማለት ነው። ጉዝ ነገር ነው። ሱቻ ግን አይደለም። በዕለተ ልደቱ ምስጋናን ቀርቦለታል። ስለዚህ ሁለቱም ነገሮች አስፈላጊ እንደሆኑ ያሳያናል። መንፈሳዊውም ነገር ስጋዊውም ነገር የምንለብሰው ልብስ እንደሚያስፈልገን ሁሉ ምን ሰማውም በጎ ነገር እንዲሁ አስፈላጊ እንደሆነ ነው የምንመለከተው የምንረዳው። በዕለተ ልደቱ ወርቅ ጣን የተሸከሙ 70 ሰገል ብቻ አይደለም የመጡ መላእክትም መጥተዋል። ምን ይዘው? ምስጋና ያንን ይዘው መጥተዋል። ስለዚህ መላእካዊ ህይወትም ሰባዊ ህይወትም አስፈላጊ ነገር ነው ማለት ነው። እንስሳትም መጥተዋል። በዚያችለት እንስሳዊ ባህሪም አለ እንስሳዊ ህይወትም አለ። ይሄ ማለት ማግባት መጋባት መብዛት መባዛት መሙላት መጠጣት እነዚህ ነገሮች እንስሳትም ከኛ ጋር ምን ከፈላችሁ ከእንስሳት ምን ጋራው ነገር ይሄ አለን ማለት ነው። ግን መላእክትም ከኛ ጋር አብረው እንደሚኖሩም ደግሞ ማሰብ አለብን። ከእንስሳት ጋር ብቻ አይደለም የምንኖረው። ካላችሁን የመጀመሪያው ልጆቻችሁን መምከር በጣም አስፈላጊ ነገር ነው። ይሄም ከዳዊት እንማራለን። በመጽሐፈ ነገስት ላይ እንደምንመለከተው ምዕራፍ 3 ላይ ነብዩ ዳዊት ምን አለ? ልጅ ሆይ ብሎ ሰሎሞን መከረው። ሰሎሞን ሲመክረው ልጅ ሆይ ምን በልና ያለው? ሰው ሁን ብሎ መክሮታል። ሰው ስላልሆነ አይደለም። ሰው የሚያደርግ ስራ እንዲሰራ፣ ሰው የሚያደርግ መልክ እንዲኖረው ወይም ሰው የሚያደርግ ተግባር እንዲኖረው እየመከረው ነው። እዚህ መንከር የመጀመሪያው ነው። ከዛ ደግሞ ሰሎሞን አሁንም በሌላ መጽሐፉ ላይ ምን ይላል? በመጽሐፈ ምሳሌ ምዕራፍ 22 ላይ ስትመለከቱት ቁጥር 13 ላይ ስትመለከቱት ምን ይላል? ልጅህን በሚሄድበት መንገድ ምራው ይላል። በሸመገለም ጊዜ ከእርሱ ፈቀቅ አይልምና በሚሄድበት መንገድ ምን በለው? ምራው። ከዚያ በኋላ ከእርሱ ፈቀቅ አይልም። መጀመሪያ እንመክራለን እንገስጻለን። ተቆጡ ተብለናልና ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ላይ ህጽኑ ወገስጹ ነው የሚለው። ተቆጡ አሳድጉ ተብሎ ነው የተጻፈው። ማሳደግ ከመቆጣት ጋር መሆን እንዳለበት ያሳያል ማለት ነው። የቤተሰብ ትምህርቶች አሉ በነገራችን ላይ በደንብ ያቸው። ቅዱስ ጳውሎስ በኤፌሶን ምዕራፍ 5 እና ምዕራፍ 6 ላይ እንደዚሁ በጥቂቱ ያለበት የቤተሰብ የባልና የሚስት የልጆች አስተዳደግን በተመለከተ እንዲሁም ደግሞ ሽማግሌዎች እንዴት ማክበር እንዳለብን ቅዱስ ጴጥሮስም እንደዚሁ ሐዋርያት አስተምረውናል። የቤተሰብ ትምህርት የሚባለውን ነገር ቤተሰብ እንዴት መኖር እንዳለበት፣ እንዴት መሰራት፣ እንዴት መቀጣት እንዳለበት፣ ቤተሰቡን መምራት ያልቻለ ደግሞ ወደ ቤተ እግዚአብሔር መጥቶ መሪ ሊሆን እንደማይገባውም ዘይቅ ሰሪያ ቤቱ ቅዱስ ጳውሎስ በደንብ ለጢሞቴዎስ ሲነግረው
بيتون مسرات مستكاكر كان كله بيتك زي ما يمتان أهونين دو دو من مسنجا مانيزو كان هذا جنس الشومو وين بالي لاقل كلوت ليس الشومو سبكة وعمري سنادركو سن دو من مسنجا مانيو مستون يفتح ليوني تلالكو مستون ناس كايم ليوني تلالكو يامن سو بيتك سامس أمتن الشومو إن يرسانو متن ماله إنش سرعته يتك أمته بيتن ممرات بيتن مسرات مكتات بتاعه مسفر لي مونون نمي أساي لذي لجن مجمرة ممكر كزيابو على رغمو سياس فلق مبقوطات كزيابو على ممرات بميربت من قرمراو ممرات مالا بتقبار بيتك زيابير وصدات شو متالا دلو يراسات شو مخيرات شو ما سايت اللبا سراحت عملكون مال لمامج بتا ما سفر لجينا قرنو لجوة شو ملكا من دونو لاتشو كمان من يتاة شو بفيت انانتا ملكا موناتشو مرقا قتال لبا شو مكنياتهم سنعي إيس هذا الميلو بقو زاف من فري أفرا بقو فري سنعي ملكان زاف نو ملكان فري ما فرات الميشلو انكوي انكوي أفرا لوميم لومي أفرا لوميم لومي أفرا سلزي إنيا ملكان مهونين ممرات ميشالات شنو نرغا قتال لبا لم دين وشتا مجيون لجو جاج واشتا وشتا وكم بزي مازلا جيونا كهي لجو شتا مهوني مالا تكورو بلا جو تكورو كنن نانتا توشو أتا قبتش هنا جون كون أتا تنكا كل جو تواشا الله ما يقبانا غير تاريو قال الله إن يمت أون عدي سن باهن أون يباه اللو تيارو سن نقروني نبر السن لما مسل بيت عام ترى تاريو قال الله كن إتيوبيا ويندون الله رقمو تمنى الله زيار من أدرقون دي استقاكل الله نفل لجو جاج እግዚአብሔር ወርዱ ራሱ ምግብ እየመጠነ ተመጣጣኝ ምግብ እንዲያበላላችሁ ነው። እግዚአብሔር ወርዱ ራሱ እንዲያድርግለት እንዲያድርግለት ያለ እንዲያሳያችሁ ነው የፈለጋችሁ። ራሳችሁ ሁናችሁ ማሳየት በጣም አስፈላጊ ነው። በእውነት እግዚአብሔር ዝናብን ይሰጣል እንጂ መሬትን ይሰጣል እንጂ መሬት እንድታበቅል ያደርጋል እንጂ ገበሬው እንዴት አርቆ መዝራት እንዳለበት እኮ የሚያውቅ እኮ እሱ ራሱ። ከዛ ከዘራው በኋላ ማብቀል እግዚአብሔር ስራ ነው። ያንን ተንከባክቦ ለፍሬ ማድረስ ደግሞ የገበሬው ስራ ነው ማለት ነው። ገበሬውና እግዚአብሔር ስራቸውን ተከፋፍሉ ድርሻቸውን ነው እየሰሩ ያለ። እግዚአብሔር ወቅቱን ጠብቆ ዝናም ያዘንምለታል ውሃ ያጠጣለታል ማሳውን ገበሬው ደግሞ ሂዶ ያርሳል ያለሰልሳል ይጎለጉላል እዚያ ላይ ደግሞ ዘሩን ይዘራል ማለት ነው። የዘራውን የሚያበቅልለት እግዚአብሔር ሲያበቅልለት ደግሞ አሁንም እንዴት ለፍሬ እንደሚመቀቀዋል ፍሬ መስጠት እግዚአብሔር አሁንም ያንን የበቀለውን ግን አረም ተቃርጦ እንዳያስቀረው ደግሞ መንከባከብ የገበሬው ነው ማለት ነው። ምግቡን አረም ውስጥ ውጦት ያንን ዘሩን ተክሉን ባዶ እንዳያስቀረው መካን እንዳያደርገው ማድረግ የገበሬው ስራ እንዴት ተካፍለው እንደሚሰሩ ልብ በል። አንድ ማሳ ውስጥ ገብታችሁ ብትመለከቱ የገበሬውና እግዚአብሔር የስራ መካፈል ድርሻቸውን ማወቃቸው ነው ያንን ፍሬ ያንን ማሳ ለፍሬ ያበቃው ያንን እግዚአብሔር ለፍሬ ያበቃው ገበሬውና እግዚአብሔር ተካፍለው ስራቸውን ስለሰሩ ድርሻቸውን ስለ አሁን ትዳር እኮ ማሳ ነው ልብ በሉ። ተካፍላችሁ ስለማትሰሩ ነው ልጆቻችሁ ለፍሬ የማይበቁት ማለት ጠጮች የሆኑባችሁ አጫሾች የሆኑባችሁ ሰካራሞች የሆኑባችሁ እንደው ሚስት አግቡ ብላችሁ ብትመክሯቸው ብትመክሯቸው ይኸው ሀብታቸው እኮ ጣራ ነክቷል። ብዙ ንግድ አይደል ያላቸው ብዙ ገቢ ነው ያላቸው ግን አግቡና እባክህ ልጅ ወለድ እባክህ ልጅ እንደው ሳልሞትብህ ልጅ ወልደህ አሳየኝ አሳቅፈኝ የምትሉ እናቶች አላችሁ አይደል? ለምንድን ነው እምቢ ያሏችሁ? ከእናንተ ምናልባት ያላዩት ነገር ካለ እሱም በደንብ ማየት ያስፈልጋል። ወይም ስታሳድጓቸው መጀመሪያ እግዚአብሔርን እንዲሰሙ አድርጋችሁ አይደለም ያሳደጋችኋቸው ማለት ነው። እሱ ችግር ነው። እግዚአብሔር እንዲሰሙ አድርጓቸው እንዲባርኩ አድርጓቸው ከህፃንነታቸው ጀምራችሁ ቀደም በተከስኩላችሁ በማቴዎስ ወንጌል ምዕራፍ 19 ቁጥር 13 ላይ ያለውን ተመልከቱት። አምጽኡ ህፃናትን የሚለው ህፃናትን ምን አድርጉለት አመጡለት ይላል። ምን እንዲልላቸው እጁን እንዲጭንባቸው ማምጣት የእናንተ ድርሻ ነው። እጁን ጭኖ መባረክ ደግሞ የእናንተ ድርሻ። መጀመሪያ የእናንተን ድርሻ ተወጡ። ብርድ ይነካዋል ብላችሁ እሁድ ወደ ቤተክርስቲያን ስትመጡ ሸፋፍናችሁ ታድምትመጡ ወይም ቤተክርስቲያን እንኳ መጡ መጫወቻ ሰጣችሁ አድምታስቀምጡ ወይም በሌላ መንገድ እንደው መጫወቻ እንኳን የምትገዙላቸው እኮ መንፈሳዊነት የጎደላቸው ነገሮች አሻንጉሊት ታቅፎ ያድጋል። በኋላ እንዴት ብሎ ሚስት አግብቶ ነው ህይወት ያላትን ሴት አቅፎ መኖር የሚለምደው? ነፍስ የሌላት አሻንጉሊት አቅፎ እኮ ነው የሚያድገው። እንደነዚህ ዘመን ህጻናት በሆኑት የሚያሳዝናል። ደግሞ የልብ ልብ የሌለው አድርጋችሁ እያሳደጋችሁ ልብ ቅርጽ ካገዝታችሁ ትሰጡታላችሁ።
من تعلم تعلم سلذي كأنم يودو نانتنا دلنا كأنا متامت ولا تكأنم بيجي كأنم متامت ولا تكأنم متامت ولا تلذي عينك نجار لذي كسوي لك كأراي تكرت مني أدرك يوم المال نيزنا نام متفق ولا تبقى أصلون إن دك أي دكتور متونت أون عندنا سو أتيش كم هيك زانا كروزلا جلها كون بدنا كم كم ثمة ما نبي لك ينتونو كدهن هو شورا رأيني اللون سو من السرائس تكاكلو بيجار دللت كالون مستكاك نير مستكاكل نالو بتالك بير جن ليجار دللت يجلا سلاش فنو تستكاكل ماله تالك وين إنه ب ب باشام كليت نبزي ب بدنا متونو ترى بجيم أما لا تشوس الناس كم تأجوت زم سلال لا تشوف وقتو لجوت تأجوت أبغى أجوت استكاكل ماله تالك أتى لبامسوت جبري من إلال على بامسوت بيارسوت بيارسوت من إلال ها بارا ترى زال دوقة سالة بارا من من كلا تشوف كلا بارا من من كلا بتاعنا سفلا يكلا بنو من كلا ما سام من دم يزيد زمان لجوت ترى ما تجيسا ما لبولت أنا أقول مني أنا أتمنى استمرار لنا وكاشوا لنا إن ديت إن دميزوت لنا وكان سرات سينا كروات شو بدن بنميزوت بدن بنميزوت أنا بيتك زاير أم تواتشوا زاير يستكاك لنا يوار كان سبالم كان نتفرو سو تشالا شو زيا ورا لي تكم تومن مارو ميسجند كاشوا بتم دم كوكو تشالا شو سيف تراو كو زاير نبرة سات تواتشوا نو زاير جن نانت أفتر فاتشوا يسرع شو توين كاشين أسرع تاتشوا أم تاتشوا تلجيلا شو زاير بفتح ترو لجنون دي متساسوت مارو نا ديو بونت منكر يمجمع رأونا مقطعات من دزوم مكون مكون تاتي على لبة مكون مكون تات بتاع مسفر لا يجينا كر إيه أهوني مت عالم مبت مبت ميلو يالا ميش هو نكر على إيه مالت مكون تات من مالت من عالم لا مكر كل إيه وش هتكون هونت لمن نكر أهون بس بسنت تنو مالم مكون بتاعه صانعتن بيتسل ولاج Kantan kawat kawat cew, na yohuna bedel kader rasa baca, le polis ini dah gulu, polis kuteri serta cewa le sana tu. Indah udah si marah bakal cewa tanpa. Yang kuter, betam kalalam kuter, woi sos kuter usunam yang woi hulat kuter. Kalalam selalu ni sama tu baca, kasfer lagi dah gulu lama. Usulah benda ni ada buat cew. Kalau cewa ini woi madan sejauh itu, daru nader ko fuzu ader ko unmes karu cew. Usah tak kono, ini mert mi balo, mana mi balo, sen belum tarak kono. Ni agar dengan Muslim mereka tu, semua tu lihat, semua tu ikhwan itu tal, memang kita dah rujuk aye no, kan semua tu gerrafal, biasa lelak tu yang gerraf non, siar gitu gerrafal. Lepas ini dia mak gerrafal cuma balik jenno tu, biasa anak betul lekan tu dah gerraf ada gol itu, mana mai bodoh, mana mai bodoh, mana, ni tak mau, kan mai tak mau badam tu melayu dia asfal lagi. Lemas tak esok balik cuma mai orang negar dah tak ada gol lagi tu cuci, lemas asal, ini mana balik cuma, kerja si katal. Kristiana itu mazan di nurut curang mudah bisa Kristiana itu acuh. Bila Kristen natah itu tidak gula acuh. Bila kita ini natau, anda ni betul cila isteri ru gula betul misumu. Indo jumiasat, boleh jauh kita gengnya lah acuh. Bet antuhudi ohonu al. Mudah bisa Kristiana matau, Kristiana berendam sesamtau. Kakak anak kata dia ada guna acuh malah teman dia jilid. Ini timur timur itu melayu acuh soju betul mau. Lepas anak baca acuh tenek kaca ru gubau nat. Ini matau alam, bet angkat badal. أسفرني من ما يمتشال من ما يمتشال. رجيم بتعامل لس أنا تنكاكي ما أدري أسفل كان. أقول يالله مريض. هو بيجي بالله أسفل كرول. سرا دعوة وار سرا لنالو ألف سمير لنالو. بلاش بتعامل كسر ماشوا. ليجوا تشون بمركا ماستر دارك أسد كاتشوا ما بكر. إيه نمتن ما تفاد. ميسفل كوسون. ما جان ميتشالو. شو كرول ما تفاد ميتشالو. Sanatun, wadah itu memang tu tenis sanat. Ia setakakkan mehir kecuali. Jadi universiti mengbiarkan kadar rasuwala mengkorarij kelkirna betul setas korarij norah ketaj. Laut ayam itu. Kau universiti tu cuma ada guna. Jadi lama ni laut ayam itu. Jadi, mungkin no fatenah atau mungkin no fatenah dia korarij boleh dikerjakan. Kau universiti tu cuma ada guna. Kau tak mungkin laku korarij ada. Jadi jemaran mana tu. Mungkin nama mian mata orang ketatu tu mata orang ingin dihun. Nah ketatu ketatu tu bija mermal kamen orang lalu driver sterling. Hendi itu nombor ifat kadalle. Ia tak cendam nastaul. Lagi kita kristianin, agarin. Lebih kita samayatun
የሚበቁ ትውልድ እንድናፈራ የሚያስችለንን አይምሮ እንድናይ ያደረገልን እግዚአብሔር አምላካችን የተመሰገነ ይሁን። ለመምህራችንም ቃለ ሕይወት ያሰማልን።